أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. سورة النازعات مكية وآياتها 46. النازعات ومبال متطرع ومعراف مكة ورجي ستهون 46 أنكسوش اللبات السوام لكن دقوا الدنيا موتوه من نسات النابس رأي من مندات قداي تاسكن الزبال لك. الله سبحانه وتعالى በቃለ መሐላ ንግግሩን በመጀመርና በመክፈት ወናዚዓት ወርቃ የሟቾችን ህይወት በኃይል መዘውና መድርጠው የሚያወጡ በሆኑ የመላእክት ኃይሎች እምላለሁ ኢላል ወናሽጣት ነሽጣ እንዶም ደግሞ የሌሎችን ሟቾች ህይወት በቀላሉና በለስላሳ ملكو يمي مزوبة هونو محايلو اجمل عالو والسابحات سبحا فهو علاي لك اندوها ودتا اجمي تلقونا ودلا يمي زلقو بهونو ملايكا حايلو اجمل عالو فالسابقات سبقا بتسطع شوت ازاز مسرت لما كناون مكالاتفن يمي كالاتفو بهونو حايلو اجمل عالو فالمدبرات امرا اتك عليهم يجتاچون تزاز يالما قوارط يمياكناونو يهونو تامن بالموالوچ بهونوت ملائكوچ ملالو الى الله سبحانه وتعالى انغدي بنزي اچاچر انقصوچ امست يتلايي يسرا درشا يالاچو يهونو ملائكوچن بمتقس عالم حلاني دردرلن عال مالتو የመጀመሪያው ነፍሶችን በኃይል የሚመዙና የሚመዘርጡ የተባሉት ሟቾቹ ካፊሮችና ሙናፊቆች በሚሆኑ ጊዜ መላእክቶቹ ለተመደርሷልና ነፍስን አስረክብ ብለው በሚጠይቁት ለት ልክ ወደፊት የሚጠብቀው ዲል ጨለማ መከራ ሆኖ ስለሚታየው ነፍሱን ለማስረክብ ፍቃደኛ አይሆንም። ያኔ ታግር ተፍሮስ ተራስ ጠግሩ በኃይል በመመንጨቅ ያወጣሉ። ወናሽጧት ነሽጧ ወደሚለው ስንመጣ ግን ሟቾቹ ያአላህ ወዳጆችና አማኞች በመሆናቸው የሞት ቀጠሮ መድረሱ ሲነገራቸውና ወደፊት የተዘጋጀላቸው መስተንግዶ ሲገለጥ በደስታና በፍላጎታቸው ነፍሳቸውን ስለሚያስረክቡ በቀላሉ ተቅቢያ እንደምትመዘዝ ጠጉር ሁሉክ ብላ ተወጣለች ነፍሳቸው ማለት ነው። ወሳቢሃት ሰብሃ ወደሚለው ስንመጣ አላህ Subhanahu Wa Ta'ala መላእክቶችን በሰማይ ዓለም ኗሪ አድርጓቸዋል። የተለያዩ ትእዛዛትን ሊያሰራጭ በሚፈልግበት ጊዜ ወዳውኑ ትእዛዙን ወደሚፈልገው ቦታ ለማድረስ ፈጥነውና ተቀላጥፈው ይንቀሳቀሳሉ። በእንቅስቃሴያቸውም ህዋውን ልክ በባህር ላይ ዋነተኛ እየጠለቀና እየዘለቀ እንደሚሄደው አይነት በመቆራረጥ ተቀላጥፈው ይንቀሳቀሱና ህዋውን ይቆራርጣሉ ይዋኙበታል ማለትን ለመጥቀስ ፈልጎ ነው ሰብሃ የሚለውን ቃል የተጠቀመው ማለት። ፈሳቢቃት ሰብቃ አሁንም እነዚህው አይነት መላእክቶች በተሰጣቸው ትእዛዝ መሰረት ወደሚፈጸምበት ቦታ በጣም ፈጥነው ለመድረስ የሚሽቀዳደሙ የሆኑ ወይም ወህዩን ሰይጣናቶች ሳይጠልፉና ለጠንቋዮች ወስደው ሳያቋድሱ በፊት እነሱ ቀድመው ወደ ነብያት የሚያደርሱ የሆኑ ማለት ነው። ፈልሙደብራት አምራ ማለት ደግሞ አላህ Subhanahu Wa Ta'ala በሰማይም ሆነ በምድር የተለያዩ ስራዎችን እንዲያከናውኑ በጣለባቸው ኃላፊነት መሰረት ያንን ስራቸውን በብቃትና በአግባብ የሚፈጽሙና የሚያከናውኑ በሆኑ ታማኝ መላእክቶች እምላለሁኝ ማለት ነው። በእነዚህ የተለያዩ ባለሟሎቹ ምሎ የሚያረጋግጥልን ቁም ነገር ታዳ ምንድነው በመንለበት ጊዜ لتبعثن ولا تجزون بما عملتم የሚል መልስ ካለፈውና ከመጣው ጽንሰ ሐሳብ እናገኛለን።
በዛ ወቅት የነበሩት ካህዲዎች ሰው ከመተ በኋላ መነሳትና በስራው መመንዳት ግራ መስሎ ይታያቸው ስለነበረ እናንተ ከመታችሁ በኋላ እንደገና ታድሳችሁና ተመልሳችሁ በስራችሁ የምትመነዱ መሆኑን በእነዚህ ቃለ መሐላዎች ደጋግሜ አረጋግጥላችኋለሁ ኢላላ አላህ Subhanahu Wa Ta'ala يوم ترجف الراجفة ይከሞት የመነሳትና የመመንዳት ሁኔታ የሚከሰተው መቼ ነው ካላችሁ ከባዱ አነውጽ በመትከሰትበት ለት ነው ባላችሁ ይላል ተትበዑ ሐራዲፋ ከዚያም ቀጥላ ደግሞ ተመሳሳይ የሆነችው ጓደኛዋ ትለጥቃታለች ይላል አራጅፋና ራዲፋ በመባል የታወቁት ነፍከተል ኡላና ነፍከተል ታኒያ ማለት ነው እንግዲህ አላህ Subhanahu Wa Ta'ala ዓለምን ለፍጻሜ በሚያቀርባት ጊዜ በመልአኩ ኢስራፊል አማካይነት ሱሩን ንፋ ብሎ ያዘዋል የመጀመሪያው ዙር በሚነፋበት ጊዜ በዓለም ዙሪያ ያሉ ፍጥረታቶች ሁሉ በጩኸቱ ይናጡና ይደናገጣሉ በዛውም ይረግፋሉ ያልቃሉ ማለት ነው ከዚያ በኋላ ለ40 አመታት ያህል ምድር ባዶ ሆና ከቆየች በኋላ እንደገና ሁለተኛ ዙር ንፊት ደሞ ያስተጋባል ያኔ ቀደም ሲል ሲሞቱ የቆዩት ፍጥረታትና አሁን በጩኸቱ ያለቁትም ጭምር በሁለተኛው ዙር ጩኸት እንዳሉ በመነሳት እንዳሸንፈልተው ወደ ተዘጋጀላቸው የምርመራ ቦታ እየተግተለተሉ ያመራሉ ቁሉቡ የውመኢዝን ዋጅፋ ልቦች የተባሉ ሁሉ በዛን ዕለት በጭንቀትና በመርበትበት የተሞሉ ይሆናሉ አማኞቹም ሆኑ ከሃዲዎቹ የቂያማ ቀን ክስተት ሲሃድ በሚወጣበት ጊዜ ልቦቻቸው በጭንቀትና በፍርሃት እየተናጡ ነው የሚነሱት ማለት ነው አብሷሩሃ ኻሽአ አይኖቻቸውም በጣም የፈሩና ያፈሩ ቅስማቸው የተሰበሩ ሆነው ይቀርባሉ يقولون إنا لمردودون في الحافرة ታዲያ ነገሩ እንደዚህ ሆኖ ያለ ዛሬ በመድር ህይወት ላይ ያሉት ከሃዲዎች እኛ ከሞት በኋላ ተነስተን ወደነበርንበት የህይወት ሁኔታ እንደገና እንመለሳለን ወይ እያሉ ይሳለቃሉ ነገሩ ግን የማያጠራጥርና የማያከራክር ጉዳይ ሆኖ ያለ ማለት ነው አይዛ ኩና ዒዛመን ነኽራ ለመሆኑ እኛ ብዝባሻ አጥንት በመንሆንበት ጊዜ እንደገና መሐመድ እንደሚለው ወደ አዲስ ህይወት እንመለሳለን እያሉ ይስተላቃሉ قالوا تلك اذا كره خاسره እሱ እንደሚለው በዚህ መልክ መመለስ ከመጣ አመላለሳችን ኪሳራና መከራን ያዘለና ያስከተለ እንደሚሆን ነው ይላሉም እንዳሉትም ነው እነሱ እንዲህ ይያሉ ይስተላቁ እንጂ فإنما هي زجرة واحدة የመመለሱ ጉዳይ አንዲት ጩኸት ብቻ ናት ባላቸው ይላል ያውም ስትመለሱ ብዙ ጣውረድና ዲካም ሳይኖር ብዙ መግለጫም ሳይነበብ በተወካያችን አማካይነት ወቅቱ ደርሷልና ተነሱ ብሎ አንዲት ቃል በሚያስተጋባበት ጊዜ ወዳውኑ በቅጽበታዊ ፍጥነት ተመጣላችሁና ተመለሳላችሁ ባላችሁ ፈኢዳሁም ቢሳሂራ ለክጥሪው እንዳስተጋባ ፍጥረታት በእያሉበት ተሰባስበው እንቅልፍ አልባ በሆነችው አውላላ ሜዳ ላይ ይከታሉ ይላል እንግዲህ አላህ Subhanahu Wa Ta'ala ይህች ዓለም ፍጻሜ ላይ በምትደርስበት ጊዜ የሚከሰተውን ሁኔታ ነው ባጭሩ እየተቀሰልን ያለው መጀመሪያ ነብዩ አለይሂ ሰላቱ ወሰለም ሰው ከሞተ በኋላ እንደገና ተመልሶ ተነስቶ በሰራው ስራ ይጠየቃልና ይመነዳል ብለው ሲያስተምሩ በተለይ በአካባቢ የነበሩት ከሃዲዎች ይህን ነገር እንደንቆቅልሽ አርገው ያውት ነበርና ሰው ከሞተና እንደገና ሰውነቱ ተበታትኖ አጥሙ አጥንቱ እንኳን ሳይቀር በስብሶና ተፈርፍሮ
ደብዛው ከጠፋ በኋላ እንዴት አድርጎ ይመለሳል? የማይሆንና የማይመስል ነገር ያወራል እያሉ ይቀልዱ ነበር። ምናልባት እሱ የሚለው ነገር እንዳጋጣሚ ሆኖ የተፈጸመ እንደው ግን እኛ አመላለሳችን ኪሳራ ያስከተለና አሳር ያዘለ እንደሚሆን ነው ይሉም ነበር። እዚህ ላይ ልክናቸው። ምክንያቱም በከዲያትና በማጋራት ላይ ህይወቱን ያሳለፈ ሰው ከሞት በኋላ ሲነሳ የዘላለም ውርደትና ውድቀት እንደሚያገኘው ተረጋግጧልና ማለት ነው። እነሱ እንደዚህ ይያሉ ይዘባበቱ እንጂ ግን እኔ ማስነሳቱን ጉዳይ የምተወው አይደለሁም አመኑም አላመኑ ነው የሚለው አላህ Subhanahu Wa Ta'ala። እንደገና ደግሞ የመነሳት ጉዳይ የሚያከራክራቸው አላህ አይችልም ብለው ከሆነ ችሎታውን በተለያዩ ሁኔታዎች ታውን ቀደም አረጋግጦላቸዋል እና ያ ቀጠሮ በሚደርስበት ዕለት ተወካያችንን ጥሪ አድርግ ብለን ስናዘው አንዲት ጥሪ ብቻ ያስተጋባል። ያኔ ከያሉበት በፍጥነት ተነስተው እየተግበሰበሱ ወደ ተዘጋጀችላቸው መድረክ ይመጣሉ። ያቺ ሳህራ የተባለች ቦታ እንደ ነጭ ብር ቁልጭ ያለች ሜዳ ናት። ሰዎች እንግዲህ በጭንቀትና በመከራ የተዋጡ ከመሆናቸው የተነሳ ዘመናት አመታት ቢያስቆጥሩ እንኳን እንቅልፍ የማይመጣበት የሆነ ቦታ ነው ነው የሚለው። ስለዚህ የሰው ልጆች ይሄንን አይነት ግዜ ከመድረሱና ለመከራ ከመዳረጋቸው በፊት ከወዱ እምነትን መስርተው እኔ የምወደውንና የምፈቅደውን በጎ መስራት እንጂ ማስተባበሉ የትማያደርሳቸውም በላቸው ይላል። هل اتاك حديث موسى سلامتو منساتنا بجتا مامن يسن فقان مقبلنا بتزازو ممرات አስፈላጊ መሆኑን በሚመለከት አሁን የተጀመረ ሳይሆን ቀደም ሲልም አላህ Subhanahu Wa Ta'ala የተለያዩ ነብያትን እየመረጠ የላከ መሆኑን ለመጠቆም ከመካከላቸው አንዱንና ዋነኛ ታዋቂ የሆኑትን ነብይ እንዲሁም ቀንደኛ የነበረ ተቃዋሚያቸውን በማውሳት አላታከ ሐዲሱ ሙሳ ይላል። ለመሆኑ የወንድምህ የሙሳ ታሪክ ደረሰህን መሐመድ ኢላቸዋል አለይሂ ሰላቱ ወሰለም? እንግዲህ ስለ አንድ ታሪክ ሊያወሳ በሚፈልግበት ጊዜ አላህ በጥያቄ መልክ ያነሳዋል። ትባቸውን ለማንጠልጠልና እንዳዳምጡ ትኩረታቸውን ለመሳብ እንጂ እሱ ካልነገረና ካላስተማረ የቀደምት ነብያትን ታሪክ በሌላ በኩል ሊያውቁትና ሊደርሱበት አይችሉም ነበር። እና የነብዩላህ ሙሳ ታሪክ ደረሰህን ኢላቸዋል። ምን አይነት ታሪክ? ኢዝናዳሁ ረቡሁ ቢልዋዲል ሙቀደስ ጥዋ። ጌታው የተቀደሰች የተባረከች በሆነች ሸለቋማ ቦታ የጠራው ጊዜ የነበረውን ታሪክ ማለት ነው ይላል። እንግዲህ ነብዩላህ ሙሳ አለይሂ ሰላም በግብጽ አገር በፊራውን አማካይነት ታደጉ በኋላ ባጋጠማቸው ችግር ወደ ጎረቤት አገር ጠፍተውና ኮብለው ሄዱና ከአስር አመት ቆይታ በኋላ አገር የመግባት አለብኝ ብለው ሲመለሱ በሲና በረሃ አካባቢ ጥዋ በምትባለው ቦታ ሲደርሱ አላህ Subhanahu Wa Ta'ala ልዩ መብራት የመሰለ ምልክት አሳያቸው። በምሽት ሰዓት ነበር። ያ መብራት ሰዓት መስሏቸው ጭቦለቁ ሰው ለመመለስ ቀረብ ሲሉ ጌታቸው ጠራቸው ያ ሙሳ በማለት اذهب الى فرعون انه طغى። አሁን እንደማንኛውም ዜጋ አገር ገብተህ የግል ህይወት ለመምራት ሳይሆን በአካባቢው የሚገኘውን ቀንደኛ አምባገነን ለማስተካከልና ፍርአት ለማስያዝ መርጨ ልከሃለሁና ወደ ፍራውን ሂድ የኔን መልእክት ይዘህ፣ ምክንያቱም እሱ ደንበር አልፏል እጅግ ባልጓልና አላቸው ማለት። ፈቁል ሀለከ ኢላ አንተዘካ። ወደሱ በምትደርስበት ጊዜ ግን ለዘብና ለስለስ ባለቃል ነው መቅረብና ማናገር ያለብህ። አንተ በጣም የተሳሳትክ ባለጌና ከሃዲነ በሚል በዘለፋና ተውረፋ ቃል ሳይሆን ለስለስ ባሉ መልካም ቃላቶች ቅረበው ይላል።
ከነዛ ቃላቶች ለምሳሌ ሐለከ ኢላ አንተ ዘካ ለመሆኑ አንተ ያለብህን ደካማ ጎን አርመ ፍጹምና ጥሩ ሰው ለመሆን የሚያስፈልግህን ነገር በመከረህና ባስተውስህ ለመቀበል ፍቃደኛ ነህን ብለህ ጠይቀው ወአህዲየከ ኢላ ረብከ ፈተኽሻ ከዚያም ወደ ጌታ ፍቃድ ልጠቁምህ ለመራህና ጌታን ስታውቀው እሱን ተፈራው ሊሆን ይችላል ስለዚህ ፍቃደኛ ከሆንክ አንደኛ አንተ እንኳን ጥሩ ሰው ነኝ ብትልም በጥላቶችህ ብዙ የሚተቹብህ ነገሮች ደካማ ጎኖች አሉ ከዛም በላይ ደግሞ በጌታ በኩል አንተን የሚያስወቅስ ነገር ስላለ እነዛን ነገሮች ነግሬ አርመህና አስተካክለህ እግር መንገድየንም ስለ ጌታ አሳውቄህና አስተዋውቄህ ከዛ በኋላ የጌታን ምንነትና ማንነት ስታውቅ ተገቢውን ክብር ትሰጠውና ተፈራው ይሆናል። ይሄንን ብናደርግ ምን ይመስልሃል በሚል መልክ ጠይቀው አላቸው። ይሄን በሚሉት ጊዜ እሱ ግን በቀላሉ የሚቀበል ሆኖ አልተገኘም። ለዚህ አባባልህ ተጨባጭ ማስረጃ ካለ አላቸው ደግነቱ። እሳቸው ደግሞ ጌታቸው አዘጋጅቷቸው ስለነበረ አሁን ተጨባጭ ማረጋገጫ አለኛሉና ፈአራሁ ለአየተል ኩብራ ታላቅና እጅግ አስገራሚ የሆነችውን ተአምራቸውን አሳዩ ማለት ዘንጋቸውን ማለት ነው። መጀመሪያውኑ አላህ ሱብሃነሁ ወተዓላ እሱ ፊት ሲሄዱ የዚህ አይነት ጥያቄ እንደሚያነሱ ስለሚያውቅ ተአምር ተሆነላቸው ዘንዳ ለማረጋገጫ ብትራቸውን እባብ እንደሚያደርግላቸው ነግሯቸው በተግባርም አሳይቶና አለማምዷቸው ስለነበረ በዛ መሰረት ፊት ለፊቱ ላይ ብትራቸውን ሲጥሉ ጊዜ ወዳውኑ የምትስለከለክና የምትሮጥ እባቡና ተገኘች ማለት ነው። ተከዘበ ወአሳ ያንንም ታየ በኋላ ነብዩ ሙሳን አስተባበለ በጌታው ላይ ማመጹንም ቀጠለ ይላል። ثم ادبر يسعى ما استبابلوم ሳይበቃው ደግሞ ነብዩላህ ሙሳና ተልኳቸውን ባጭር ለመጨትና ለማጨናገፍ ቆርጦ በመነሳት ተንቀሳቀሰ። فحشر فنادى ወዳውኑ ኃይሎችን ሁሉ አሰባሰበ። ተመድረክ ላይ ወጣና ድምጹን ከፍ አድርጎም በማባረክ አወጀ። ምን የሚል አዋጅ? فقال انا ربكم الاعلى يموسى يتبالى لج قديم سيرنيا اسادگه نو ونجل فصمو ود غوربيت اگر كوبلنا اطفتو تقويه بهالا بزا بسو اگر يتلايو تيراوچننا تنكولوچن تمرو نا قمرو فممطات اون انياننا سرعاتاچنن لياپالس حزباچنن لياون عبر سلاتنسا የሚላችሁን እንዳትሰሙና እንዳትቀበሉ እንዳውም እውነቱን ልንገራችሁ አነ ረብኩም አልአላ ከፍተኛውና ወሳኝ የሆንኩ ጌታችሁ እኔ ብቻ ነኝ ብሎ አረፈ። ያኔ አላህ Subhanahu Wa Ta'ala ተቆጣና ፈአኸዘሁ አላህ ነካለ አልአኺራቲ ወልኡላ በመጨረሻም በመጀመሪያው መርዘኛ ቃላቶች ሳቢያ አስተካክና እጅግ መከታጫ በሆነ የቅጣት እጁ ጨበጠው ኢላህ ማለትም እንድነው ካሁን ቀደም ማአሊም ቱለኩም ሚን ኢላሂን ገይሪ ታኔ በስተቀር አምላክ ለናንተ ማንንም ማላውቅላችሁም ብሎ ነበር። እንደገና አሁን ደግሞ ዙሮ አነ ረብኩም አልአላ የሚለውን ሲጨምርበት ሁለት አደገኛና መርዛማ የሆኑትን ቃላቶቹን በህዝብ ላይ በማወጁ ሳቢያ አላህ ወዳውኑ በቅጣት እጁ ጨበጠውና ከሱ በኋላ ለሚመጡ ህዝቦች ሁሉ መከታጫ አደረገው። ፍራውን ያያያል ተጠንቀቅ እየተባለ ማለት ነው። ወይም ነካለ አኺራቲ ወልኡላ ማለት በዱንያም አላህ Subhanahu Wa Ta'ala በማንም ላይ ያልፈጸመውን ቅጣት እንደፈጸመበት ሁሉ በአኺራም ደግሞ አድኺሩ አለ ፍራውን አሰደል አዛብ ባለው መሰረት የመጨረሻ ቅጣት ውስጥ የሚያገባው መሆኑን አረጋገጠና ወሰነ ተብሎም ተተርጉሟል። ኢነ ፊ ዛሊከ ለዒብረተ ሊመን ይኽሻ
ታዲያ አላህን ለሚፈራ ሰው ሁሉ በዚህ በፊራውንና በድርጊቱ በደረሰበት ቅጣትና ጥፋትም ጥሩ ታሪክ ተፈጸመና ለመጪው ትውልድ መመከሪያ ሆነ ይላል። አላህ ሱብሃነሁ ወተዓላ ስለ ፊራውንና ስለ ነብዩላህ ሙሳ ታሪክ ባጭሩ ከተቀሰና የማስተባበሩ ውጤት ምን ላይ እንደጣለው ከተቆመ በኋላ እንደገና በነብዩ መሐመድ አለይሂ ሰላቱ ወሰለም ግዜ ይገኙ የነበሩትን ከሃዲዎች መለስ ብሎ በማነጋገር አንቱም አሸዱ ኸልቀና ሚስ ሰማኡ በናሃ ለመሆኑ እናንተ ባሁን ወቅት የምትገኙት ከሃዲዎች ታፈጣጠር በኩል የበረታችሁና የጠነከራችሁ ናችሁን ወይስ ሰማይናት ከእናንተ የምትበረታው ብሎ ይጠይቃቸዋል። እንግዲህ እኛ ከሞትን በኋላ አንነሳምና አንጠየቅም ስላሉ እናንተም ማስነሳት እንደ ከባድ ነገር አርጋችሁ ከመውሰድና ከማሰባበላችሁ በፊት ከእናንተ የበለጡና የከበዱ ነገሮች አሉ አይደለም እንዴ? ለምሳሌ ሰማይ ተባዶ ህዋ ላይ በዚህ ስፋቷና ክብደቷ አላህ ሱብሃነሁ ወተዓላ የዓለምንም ረዳትና ተባባሪ የገነባት መሆኑ ይታወቃል። ታዲያ ይሄን ለማድረግ ያላቃተውና ያላዳገተው ጌታ እናንተን ከሞት በኋላ ማስነሳት እንዴት ያቅተዋል ብላችሁ ትገምታላችሁ ለማለት ነው። ለخلق السماوات والارض اكبر من خلق الناس እንዳለው በሌላ አያ ሰማያትንና ምድርን መፍጠር ደካማውን ሰው ከመፍጠር በእጅጉ ይልቃልና ይከብዳል እንዳለው ሰማይና ምድርን በውስጥና በዙሪያ ያሉት ነገሮች ሁሉ የፈጠረ ጌታ እናንተን ከሞት በኋላ መመለስና ማደስ በምንም አይነት የማያቅተው መሆኑን ከዚህ ልትገመግሙና ልትማሩ በተገባችሁ ተማስተባበል በፊት ነው የሚለው። በናሃ ሰማይን እንደሚታወቀው አላህ Subhanahu Wa Ta'ala በገዛ ፍቃዱ ያለምንም መካሪና አስተባባሪ ገንብቷታል በባዶ ህዋ ላይ። ረፋ ሰምከሀ እርቀቷንም በጣም አጉኗታል ወይም ድንዳኔዋን በጣም አወፍሯታል ማለት ነው። አሁን ቀደም ባለፈው ምዕራፍ እንደተጠቀሰው የአንድ ሰማይ ድንዳኔ ውፍረቱ ብቻ 500 ዓመታት የሚያሰር ነው ተብሏልና በዛ ውፍረትና ክብደት በባዶ ህዋ ላይ ያለምንም መደገፊያና ማንጠልጠያ የፈጸመና የገነባ ጌታ ምንም ነገር ያቀተዋል ተብሎ ሊገመት አይገባም። ፈሰዋ ዳርስተ ዳርም ደግሞ አባጣ ጎባጣ ወይም ሰባራ ሰንጣራ ሳይኖራት አስተካክሎ ሰይሟታልና አስቀምጧታል አይደለም እንዴ ይላል። ዋቅጦሽ ለይላ ለሊቷን ደግሞ በጣም ጨለማና አንቀጽ አድርጓል አይደለምን? ዋአኽረጀ ዱሃሃ በንጋት አማካይነት ደግሞ ብርሃኗንስ አውጥቶና አንጸባርቋል አይደለምን? ይህን ሁሉ ያደረገው ኃይል ታዲያ እንዴት ማስነሳት ያቅተዋል ብላችሁ ታስባላችሁ ይላል። والارض بعد ذلك دحاها مدرن ደግሞ ሰማይን ካስተካከለ በኋላ እንደገና ዳርስተ ዳር ዘርግቷታልና አስተካክሏታል አይደለምን ይላል። እና የመሬትንና የሰማይን አፈጣጠር በሚመለከት በሌላው ሱራ አላህ Subhanahu Wa Ta'ala መጀመሪያ ምድርን እንደፈጠረና ከዛ እንደገና ሰማይን እንዲያስከተለ ነው የሚጠቅሰው። የኛው አያት ግን በተቃራኒው ነው የሚያመለክተው። እና ሁለቱን ለማስማማትና ለማስታረቅ ታዋቂ ሙፈሲሮች እንዳሉት መጀመሪያ የተፈጠረውና የተወጠነው መሬት ነው። መሬት አስኳሏ ከተቀመጠች በኋላ እንደገና ሰማይን አስገኘና ከሰማይ ጋራ የተያያዙትን ነገሮች ሁሉ ካሟላ በኋላ ቀደም ሲል የተጣለውን የምድር መሰረት እንደገና የሚያስፈልገውን የግቢ ድርጅት ሁሉ በማሟላት አስተካከለ ማለት ነው። እና والارض بعد ذلك دحاها ማለት መሬትን ለመጀመሪያ ፈጠረ ማለት ሳይሆን ቀደም ሲል አስኳሏ ተቀምጣ የቆየችውን መሬት
እንደሚገባት አድርጎ አስተካከላትና የሚያስፈልጓትን ሁሉ ድርጅቶች አሟላላት ማለት ነው። ከዚህ ማብራሪያው ራሱ ቀጥሎ የሚመጣው ጥቅስ ይሆናል። اخرج منها ماءها ومرعاها مدرن አስተካከላት ማለት ተከርሷ ውሃዎችን አወጣ ቀደም ሲል ደረቅ ውሃ የሌላት ነበረች ማለት ነው። እንደገና ደግሞ ለእንሰሳት ግጦሽ የሚሆኑትን በቀልቶችን አወጣባት ወልጅባላ አርሳሃ እሷን ደግሞ እንደ ካስሚያ ረግጠው የሚይዙና እንዳትንቀሳቀስ የሚያደርጉ ጋራና ተራራዎችንም ደረደረባት። ይህን ሁሉ ያደረገው ለምንድነው? መታ አለኩም ወለአንአሚኩም ለእናንተ ለሰዎችና እንዲሁም ለእንስሳዎቻችሁ መገልገያ ተሆን ዘንድ ነው ይላል። እና በዚህ መልክ አላህ ሱብሃነሁ ወተዓላ ምድርን ዘርግቶ ዋሪዎቿ የሚያስፈልጋቸውን ነገሮች ሁሉ ለሰዎችም ለእንስሳትም ከውሃ ከአዝሪት ከቦቀልትና ከመኖ ጀምሮ ያ አስፈላጊ ነገሮችን ሁሉ አሟልቶ በዚህ መልክ ያኖራችሁ የሆነው ጌታ ነገ ደግሞ ሲፈልግ ተከርሷ እንደገና ወደ ህይወት ቢመልሳችሁ ምኑ ብርቅ ሆኖ ነው እናንተ የምትዘባበቱት በላቸው ነው የሚለው። فإذا جاءت الطامة الكبرى ደማንኛውም ያቺ ታላቅ አሳር ያዘለችው እለት በመትደርስና በመትመጣበት እለት የማሰባበላችሁን ውጤት ታገኛላችሁ በላቸው። እሱም አጨነው የውመ የተዘከሩ الانسان ما سعى ሰው የተባለ ሁሉ በዚህ በመድራዊ ህይወት ላይ የሰራው ነገር ሁሉ በሚያስታውስበት ቀን ወቡሪዘት الجحيم لمن يرى የጀሃነም ሲኦል ደግሞ ለተመልካቿ ሁሉ ገሃድ ወጣ በመትገለጥበት እለት አማ ማን ጠራ ያኔ ታዲያ እዚህ ምድራዊ ህይወቱ ላይ ይያለ ድንበር ያለፈና ያመጸው ክፍልማ ወአثر الحياة الدنيا ፈርዋን ህይወት ብቻ እንደ ትልቅ ነገር አርጎ የመረጠ ያቺኛዋን ዓለም የረሳና የኛን ማስጠንቀቂያ የረገጠ ሁሉ فإن الجحيم هي المأوى የጀሃነም ሲኦል ለሱ መኖሪያና መስፈሪያ እንደምትሆንለት ነው በእርግጥ ይላል። وأما من خاف مقام ربه ጌታው ፊት ቀርቦ እንደሚጠየቅና እንደሚመረመር ከወዲሁ ያወቀና የፈራ የተጠነቀቀውማ ወነሃን ነፍስ አን ልሃዋ ነፍሱንም ደግሞ ከመጥፎ ዝንባሌዋ የገታና የከለከለ ባሪያ ፈኢነል ጀነተ ሂየ ልመእዋ ደርሱ ደግሞ የዘላለም ደስታ የተሞላባት ጀነት መኖሪያና መስፈሪያ እንደምትሆንለት እናረጋግጣለን ይላል። እንግዲህ አላህ ሱብሃነሁ ወተዓላ ይህች ቂያማ ቀን የተባለች ዕለት በምትመጣ ጊዜ የሰው ልጆች ዛሬ አመኑም ካዱ አላህ ሱብሃነሁ ወተዓላ አደርገዋለሁ ብሎ ያሰበውን ነገር ማድረጉ እንደማይቀር ነው የሚያረጋግጥልን ማለት ነው። እና የሰው ልጆች በዛ ወቅት በሁለት ጎራ ይከፈላሉ ማለት ነው። አንደኛ አማኝና የጌታውን ትዕዛዝ ያከበረ ይሆናል፣ እሱ መልካም ወረታ ያገኛል ማለት ነው። ሌላኛው ደግሞ ከሃዲና ጥጋበኛ ይሆናል፣ እሱም በጥፋቱ ይያዛል። ይህንን አውቃችሁ የትኛው መስመር እንደሚያዋጣችሁና እንደሚጠቅማችሁ ልትወስኑ ትችላላችሁ በማለት በዛቻና በተስፋ ቃል መልክ ያስቀምጠዋል ማለት ነው። ነብዩም ይህን ጉዳይ በሚመለከት ሲገልጹ ሁሉ الناس يغدو فبائع نفسه فمعتقها او مبيقها ይላሉ አለይሂ ሰላቱ ወሰላም። ሰው የተባለ ሁሉ በየለቱ ማልዳ ማልዳ ነፍሱን መሸጡ አይቀርም፣ የሚሸጥበት ዋጋ ብቻ ይለያያል። አንዳንዶቹ ለጥሩ ዋጋ በመሸጥ ነፍሳቸውን ነጻ ሲያወጡ ተጀሃነም፣ ሌሎቹ ደግሞ ለመጥፎ ዋጋ ሽጠው ለውድቀት ይዳርጓታል አሉ። ማለትም እንግዲህ ሰው በየለቱ ተነስቶ በሚያረገው እንቅስቃሴ አላህ በወደደውና በፈቀደው መስመር ይሄደ እንደሆነ ነፍሱን ከጀሃነም ነጻ በማውጣት ዋስተና ይጨብጣል ማለት ነው።
ባንጻሩ ደግሞ ጧት ማልዳ ተነስቶ በመጥፎ አቅጣጫ የሚተማራ ከሆነ ይሄ ደግሞ ነፍሱን ለሰይጣን በመጥፎ ዋጋ ስለሸጠ ለዘላለም ውድቀት ራሱን አዘጋጅቷል ማለት ነው ሲሉ ገለጹ። እንግዲህ የሰው ልጅ በመሰረቱ አቅል ስለተሰጠው አላህ Subhanahu Wa Ta'ala አንድ ነገር ታቀረበለትና ካስረዳው በኋላ ውሳኔውን ለርሱ ነው የሚተውለት ማለት ነው እንጂ ያለውል በግድ ሌላው ያልተቀበለውን ነገር እኔ ብያለሁኝ ብሎ ልጭንበት አይፈልግም። ነገሩ ይሄን ይመስላል። ከዚህ በኋላ የሚያዋጣህን አንተ ምረጥና ወስን ይለዋል። ያን ውሳኔ እንግዲህ በተሳሳተ መልኩ ሆነ በትክክል ከወሰነ በኋላ ቀጠሮውን ይጠብቅለታል። ቀጠሮው ሲደርስ በስራ ውጤቱ መሰረት ወደ ተዘጋጀለት ቦታ ፈሪቁን ፍልጀነቲ ወፈሪቁን ፍሰዒድ እንዳለው ወደዛ ይመራዋል ማለት ነው። ስለዚህ የነወቁና የሚበጃችሁን እናንተ ምረጡ በላቸው ይላል። ይህ ጫማቀን የሚባል ነገር መንጣቱ የማይቀር ከሆነ ታዲያ ባንድ ፊቱ መቼ እንደሚከሰት እቅጩን ለምን አትነግረንም? መቼ ነው ጫማ የምትደርሰው በማለት የመሳለቂያ ጥያቄያቸውን እንደሚያቀርቡልህ ነው ይላቸዋል ነብዩ አለይሂ ሰላቱ ወሰለም። ጫማ መቼ እንደምትገለጥና እንደምትደርስ ስንት አመታትና ወራት እንደቀረ ጭምር ለምን አትወስንልንም ይላሉ። አያነ ሙርሳሃ መታ ኢርሳውሃ እንደማለት ነው። መቼ ነው ይፋ ሆና የምትመጣው ይቺ ቀጠሮ የሰጣህ ጫማ ይሉ ነበር። ይህ ጥያቄ በሚነሳበት ጊዜ ነብዩ አለይሂ ሰላቱ ወሰለም ግምታዊ መልስ እንዳይሰጡ አላህ አስቀድሞ ያስጠነቅቃቸዋል ማለት ነው። ስለ ቂያማ ቀን መቼ እንደምትደርስ በመተጠየቅበት ጊዜ ቲማ አንተ ምን ዚክራ የሷን ቀጠሮ ለት በመቁረጥ አንተ የሚያገባህ ነገር የለም ይላቸዋል ማለት ነው። አላህ Subhanahu Wa Ta'ala እንደማትቀር ነግሮኛልና ይሄንን አስተምር ብሎኛል እንጂ ቀጠሮ ዕለት መቼ እንደሚሆን እኔ እንድነግራችሁ አልነገረኝም ብለህ ነው እንጂ መልስ የምትሰጣቸው የሷን ቀጠሮ ከኔ ከባለቤቷ በስተቀር ከቶ ማንንም አያውቃትም ይላል። ኢላ ረቢከ ሙንተሃ የቂያማቀን መከሰቻ ዕለት መረጋገጫውና መድረሻው ወይም የውቀት መደምደሚያው ወደ ጌታ ብቻ ይመለሳል። በሌላው አያ ኢለይሂ ረዱ ዒልሙ ሰዓህ እንዳለው የሰዓቷ ጉዳይ መቼ እንደምትከሰት ወደሱ ወደ ባለቤቱ ነው እንጂ የሚመለሰው ማንም ሰው እሷ በዚህ ዕለት ትሆናለች ብሎ ሊወስናት እንደማይችል ነው ብሏል ማለት ነው። ኢነማ አንተ ሙንዲሩ መየፍሻሃ እዚህ ላይ ያንተ የሥራ ድርሻ ጫማ ቀን ስትመጣ የምታስከትለውን መዘዝና ጦስ የሚፈራ ለሆነ ባሪያ ሁሉ ማሳወቅና ማስጠንቀቅ ማስፈራራት እንጂ ቀጠሮ መቁረጥ አይደለም። ቀጠሮውን በእጥጭማቀው እኔ ብቻ ነኝ ይላል ማለት ነው። ከአነሁም የውመ የረውነሃ ለሚልበሱ እና እነዚህ ከሃዲዎች ያቺ ዛሬ የሚቀልዱባት ዕለት ደርሳ በምትገለጥና በሚያዋት ጊዜ በዚች በምድራዊ ህይወታቸው ላይ ኢላ አሽየተን አውዷሃሃ ያንድ ቀን ምሽት ወይም ረፋድ ያህል እንጂ እንዳልቆዩ ይገምታሉ። ዛሬ እንደቀላል የሚቀልዱና የሚታለቁበት ዕለት ደርሶ ጫማ ቀን እንግዲህ በውስጡ ያካተተውን መከራና ችግር ይዞ በሚገለጥላቸው ጊዜ ዛሬ እንደ ብቸኛ ዓለም አርገው የሚንፈላሰሱባትና የሚኩራሩባት ዱንያ ያንድ ቀን ረፋድ ወይም ምሽት ያህል አንሳት ታያቸው ይሆናል። ዛሬ ግን እሷን ብቻ ዓለም አድርገው ሌላ ነገር እንደሌለ ይሳለቃሉ ይላል። እና አላህ Subhanahu Wa Ta'ala እንግዲህ ቂያማቀንን በሚመለከት በእኛ ነብይ ብቻ ሳይሆን በቀደምት ነብያትም ጭምር እያንዳንዳቸው የዓለም ፍጻሜ እንደሚመጣና የፍጥረታት በዛ ወቅት የሥራ ዋጋቸውን እንደሚያገኙ እንዲያበስሩና እንዲያስጠነቅቁ ልኳቸዋል። ያቺ ዕለት ግን ለመድረስ ምን ያህል ጊዜ ቀናት ወይም ወራትና አመታት እንደቀረ በግልጽ የነገረበት ጊዜ የለም ይነግርም አይፈልግም ነው የሚለው። ስለዚህ ከዕለታት አንድ ቀን ነብያችን አለይሂ ሰላቱ ወሰለም ከሰሃቦቻቸው ጋር ተቀምጠው ይያሉ የሆነ እንግዳ መጣ ይላል ፊ ሰሂህ ሙስሊም።
ይህ እንግዲያ በሚመጣበት ጊዜ ልብሱ በጣም የጸዳ ሰው ነው። ጸጉሩም በጣም ደማቅ ጥቁር ነበር። ደስ የሚል ሰው ነው። እና ቀጥ ብሎ መጣና ነብዩ ፊት ለፊት ተቀመጠ። እጆቹንም እሳቸው ጉልበት ላይ አስመረኮዘና አክብርኒ ያ መሐመድ عن الاسلام ስለ እስላም ንገረኝ መሐመድ ሆይ በማለት ጥያቄ አቀረበላቸው ይላል። ያኔ ስለ እስላም አንኳር ጉዳዮች አምስቶቹን ነጥቦች ሁሉ ነገሩት። ያን ነገረው በሚጨርሱ ጊዜ ሰደቅ ትልክ ነህ አላቸው። ከዛ ቀጠለና ስለ ኢማንም ጠየቃቸው። የኢማንን ነጥቦችንም ስድስቶቹን በቅደም ተከተል ደረደሩለት። ከዛ ቀጠለና ስለ ኢህሳን الله واحسن ان الله يحب المحسنين الى ان احسان ማለት ምንድነው ብሎ ጠይቃቸው። አንተ አቡደ الله كانك ترى فان لم تكن تراه فانه يراك በሚል መልክ ባጭሩ የኢህሳንን ምንነት ገለጹለት። ጌታን ስትገዛ ልክ አንተ እንደምታየው ሆነ ፈርተ መገዛቲን ወረባሃል አንተ ባታየው እሱ ያያልና አሉ። ከዛ ቀጥሎ አክብርኒ አንሳ ስለ ቂያማ ቀን መቼ እንደምትደርስ ብትነግረኝስ አላቸው። ያኔ ነብዩ አለይሂ ሰላቱ ወሰለም ካቅማቸው በላይ የሆነ ጥያቄ ስለሆነ ጌታቸው ስላስጠነቀቃቸው መልመስኡሉ አንሃ ቢአዕለመ ሚነ ሳኢል ስለ ቂያማ ቀን መቼ መከሰት እኔ ተጠያቂው ካንተ ከመጠይቀው ሰውዬ የተሻለ ዕውቀት የለኝም እዚህ ላይ ኩልነን አሉት ማለት ነው። እና ይህም በትክክል ያአላህ መልእክተኛ መሆናቸውን ያረጋግጣሉ። እኔ የነብዮች ሁሉ አለቃ ነኝ ብዬ ሲያበቃ ባንዲ ተራ ግለሰብ የቀረበ ጥያቄ አላውቅም ብዬ እንዴት መልሳለሁ ይብለው ሳይፈሩ አላህ Subhanahu Wa Ta'ala የነገራቸውን ቁም ነገር አስቀመጡለት ማለት ነው። ከዛ ስለ ምልክቶቹ አስብትነግረኝ አላቸው። ይሄስ ይቻላል በማለት ሰዎች ወይም ሴቶች እመቤቶቻቸውን መውለድ ነው። እንዲሁም ደግሞ ወደ መጨረሻ ዓለም ፍጻሜ ሲቃረብ የሰው ልጆች ሰማይ ጠቀስ ሴቶችን በመስራት እስበርታቸው ይወዳደራሉ። ተናንት የግራቸው መጫሚያ የደረታቸው መሸፈኛ የሌላቸው ምልጥደሃ የነበሩ ሰዎች ከጊዜ በኋላ ወቅት ያነሳቸውና ሀብታም ባለጸጋ በመሆን ከገሌ ህንጻ የገሌ ይልቃልና ይበልጣል እየተባለ ለሰዎች የሚደረደሩበት ቀን ይሆናል የሷ ተቋሚ ምልክት ሲሉ አረጋግጡለት። ስለዚህ አላህ Subhanahu Wa Ta'ala ለመልአኩ ጅብሪል ወይም ለነብዩ መሐመድና ለመሰሎቻቸው እንኳን ቢሆን ቂያማ ቀን መቼ እንደምትደርስና እንደምትከሰት እቅጩን አላሳወቃቸውም። ያወቁት ቀኑ ምን ለት እንደሚሆን ብቻ ነው። ጁሙአ ቀን ሊሆን ይችላል ብለዋል። ከዛ አልፎ ግን ከዛሬ ጀምሮ ከዚህ ጊዜ አመታትና ወራት በኋላ ብለው ሊናገሩ አልቻሉም ማለት ነው። ምክንያቱም ይህ አላህ ብቻ የሚለይበት ምስጢር ነውና። በአሁኑ ወቅት አንዳንዶች በጥንቆላ መልክ ወይም ደግሞ በተለያዩ በፈለክ ዕውቀቶች በዘመናዊ ዕውቀቶች ላይ ተመርኩዘን ነውና የዓለም ፍጻሜ ይህን ያልቀርቶታል እያሉ የሚተነብዩ አወናባጆች ሁሉ ከእስላም የተለየ አሳብ ወይም በሌላ አባባሉ ከአላህ ይልቁንስ እኛ እናቃለን እንደማለት ስለሚቆጠር ይህን ማወቅና መጠንቀቅ ያስፈልጋል።